ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ብሔራዊ ውትድርና የመከበብ ስሜት ጠላት አለብኝ የሚል ስሜት ነው ወይስ ደግሞ ሌላ ፋይዳ ኖሮት ነው? ምንድነው እስቲ? እኛ ሀገር ብሔራዊ ውትድርና ያለው ማለት ነው ሚሊተሪ ሰርቪስ በራሱ ችግር አይደለም። ብዙ ነገሮች አሉ። እኛ ሀገር ብዙ ነገሮችን በማይሆን ሁኔታ ስለተገበርናቸው የጠላናቸው ስማቸውን አንስማም እንላቸው። አንዱ ይሄ ብሔራዊ ውትድርና ነው። 1973 ዓመተ ምህረት ዮም ኩፕር ጦርነት ላይ እነ ጀነራል ሻሮን ያኔ ሪዘርቭ ነበሩ። ብሔራዊ ውትድርና ሰው ወዶ የሚገባበት ነው። ሳንስ ኦፍ ሞሰስ ነው መሰለኝ በኤፍኤም ሲለቀቅ ሁሉም ካለበት ቦታ ወደ ክፍሉ ነው የመጣው። ታንኩ ምኑ ለታንከኛው ታንኩ ተዘጋጅቷል፣ ለግረኛው እንደዚህ ሄዱ፣ ልብሳቸውን ለበሱ፣ አጠለቁ፣ ተራረጉ፣ ወደ ውጊያ ነበር የገቡት። እንደዚህ አይነት ሁኔታ በሚኖርበት ጊዜ የአንድነት ስሜት ይኖራል ሰራዊት ውስጥ። ይሄ ቀጥታ ውጊያን ታርጌት ካደረገው ነገር ውጪ ሌላ ጥቅም የለውም ወይ? ይሄ ነገር ጥሩ ዜጋ ለመፍጠር ሁሉ የሚጠቅመህ ነው። በጥሩ ሁኔታ ስላልተጠቀምንበት እኛ በተለያየ ጊዜ ሰውን አፈነ በግድ እዚህ ውስጥ ግባ ስትለው መልኩን እንትን ይላል። በተለያየ መንገድ የማይተዋወቁ ሰዎች ተዋውቀው በችግር ጊዜ የሚሄዱበት ሁኔታም ይፈጠራል እና ለአንድነትም ኢምፖርታንት ነው። ሁሉም አውቀው እንዲና ይህ ሰፊው ምህዳር ነው።